جوروي بتأم أسمم سو من نعروم على سمام بغرانجي بك أنيال سمام سلكم بغرانجي بك أنيال النعريم هاسم من تأمت ملو بوتدر ناقل غلوتي يا غلقل كوسن دزية تسكايو لمن دينو كبار مساران وندزية درجين لمن دينو يالدان كوت بزاء سبب سنديت بيجي سوون تلتشين بره ورسو ألك أربيم لمن سلم مشتتو لنين دزية مشتتو لسوس سنديتي هنا لمن من السلال لينه كذاب ليكذابري متراتر نبره على دانينيم أنا تنبرك كيس اللي علو أنا على كسالو يهدى الله لويس كمال الدرجة درشالو سمي شام بالملكام ولا مبالالو يمتاوت كأربارات مازوريانو سندافا كبابي مالتنو أني يهون اللي لها سمنت عمتات بجورو همم سيساك أينون بركوت كأني جوروه أي سمام تام برو تبت سوال تبية لبورد كربين بركو أني وتادر نبركو زيتنا أولاد تلاي لبورد كربين أني آل وطامي كموتكم زي موتالو انجي اتو ارترا وقيا قزين أني آل وطام موت الله الزابية بزوك التلقوت كذاب ولا ولتشي أسرى ولت بسلام ماسك بر سوماليا هيركو بأمسوم سير لأمست آمتات كغوادنيو چه تلييچه بيچه انسي سقاينو نبركوت مالتنو غوادنيو چه غار مكة متال چلم تطوي بقا تقل الله يالك اندگنا كيك من نامت اللو تطوش يالك اللو كيك من نامت اللو أني هن إنشانا ألاقوم نبرة بيوتيم نومي أونجي يتيهون ألاقوم. أقعد أمي باللفو يهيته لجزي نبرة جنا. سواغا مت إче. تشرشين هيدسكي يه نبي زكريا سيئت نبي يسيتايكات. إنيا ناك ألم بلوه سدون. كذا بولا استي درتا تشوني أزوج بك أني جا شوته باله. نزي أركي بك أني جا درتنسيز. جوروي بتأم أسمم سو من نعروم على سمام بغرانجي بك أنيال سمام سلكم بغرانجي بك أنيال النعريم كذا بوا لك بوجنو يا لك كذا سمام من النبي هننسيزو دكنا هي جوروي لوت أيوت من النبي أهونم دكعة مسايو هنيو بدم بمسامات جمره من النو زاره من النو يعقب بنجبيه بتأم غرمن كذا بوا لو ده مدرك وتأونا لنبيوب نقركوت يهون اللينين بطام يتسكعي چيني بري سونت اللي چيني بري ورسو عالك عربيم لمن سلم مشتو لنين دزيام مشتو لسوس انديت يهون اللي من السلال لنين كذاب ليكذابري متراتر نبري على داننين اني تنبرك كيس اللي علو اني عالك سالو يهد الله الويس كمال الدرجة درشالو مكناتو ودترت عرم قبشالو بالبيتي عقل قاينج ندیت لمن دنوم تتارات رو آنته تدینا لی ایزویا لچین یا برتا تا چین نبره. آنی آلدان کم هاسمنت آمیت ملو به وقت در ناقل گلوتی یا گلگل کوس اندزیه تسکایو لمن دنو کبر مساران ون دزیا در رگنج لمن دنو آلدان کوت بزد و سببیس اندیت بیه گیتاعن آگنجن بسکن دوست نو نی دان کوت زیک اومین و دان کوت زیفیلا فیتلای تامبرات الله إيوان دماغين أني جورو لهاياس من ثامتات ياكل منم نعير فتمو أيشمام أهندك مو بميت الله إلّا كيجي جورو تكفتوال مسمات شلوال غواي ولا يسوس للتا جب جباك بريام تالج كوما تشوستي يسوس ناك بروت بللتا يتوني أو جورو نو مايشمام هنيا لسن ثامت آسمن ثامت لهاياس من ثامت أهندك تارغا قد كنده تكفتا أهوني باشوني أزوس بمبال بسات جوره بگ گاله کذاب والا بگ آون بذی یه سر رگا کی تو آون بدم مسمات جمر اندیت اندیت نی هونو جورو بدم بنوی بگ بگ کسی لی ندم ممنت نوی تفتره بیه هنی یاس کوت هالیلویا اگذابری نامه سگنول لی Thank you.
ስም ማን ነው? ሸምበል መልካሙ ባላለሁ። አሁን በደም ይስማል? አዎ በደም ነው የሚስማ። ለኢየሱስ እስቲ ክብር አምጡለት። ለዚህ ጌታ በእግራችሁ ቆማችሁ ይሄን ጌታ በልልታችሁ በጨብጨባችሁ አክብሩት። ሁሉ ሰው በእግሩ ቆሞ ይሄን ለሰራ ይሄን ላደረገ ጌታ ያመራራ ቀናል ያፈው በሱ ነው sono chegabu yetegefefe besuno sono rilta la geta man libelo men libelo man libelo men libelo በምን ቋንቋ በምን አንደበት ይገለጻል እሱ ደግነት? በምን ቋንቋ በምን አንደበት ይገለጻል እሱ? በጭብጨባ አይቼዋለሁ አይቼዋለሁ እኔ አውቀዋለሁ እኔ አውቀዋለሁ አይቼዋለሁ አይቼዋለሁ እኔ አውቀዋለሁ እኔ አውቀዋለሁ። እኔ የሚያስተላልፈው መልእክት እንደኔ የተሰቃያችሁ በቤታችሁ ናችሁ መምጣት ያልቻላችሁ በእምነት ቴሌቪዥን ላይ ብትደገፉ እጃችሁን ብትጭኑ ትፈወሳላችሁ። ፈውስ ቤትም አለ እዚህ ብቻም አይደለም ትፈወሳላችሁ። ለምስክር ደግሞ አትፍሩ። መመስከር ማለት መዳን ማለት ነው። ህይወት ማግኘት ማለት ነው። እንደኔ በጥርጣሬ ከመትቀመጡ ወደ እግዚአብሔር ፊታችሁን አዙራችሁ ልባችሁን ከፍታችሁ እግዚአብሔርን እንድትቀበሉ። እግዚአብሔር ቤታችሁም አለ እዚህም አለ ቤትም አለ የትም አለ ሸለቆስም አለ ጫካም አለ እግዚአብሔር የትም ይኖራል። ስለዚህ በእምነት እግዚአብሔርን ተቀበሉ። የምትሰቃዩ ኑ ወደዚህ። እኔ አላቆም ነበር በዩቲዩብ ነው ማቆንጂ ዩቲዩብ ከታተላሎ ግን ቦታው ስለማላውቆ በጣም አደንቀዋለሁ። በአገልግሎቱ አሁንም ይጨምርለት ዓለምን እንዲዞር። ኢትዮጵያ ብቻ አይደለም ኢትዮጵያ ለሱ በቀይ አይደለም ወንጌል ያልገባበት ቦታ አፋሪም ይሁን አማራ ክልልም ይሁን ሙስሊሞች ያሉበትም ይሁን ወንጌል እንዲሰራጭ ወንጌል እንዲስፋፋ ጌታ አሁንም ይርዳ። አብዝቶ አሁንም ጸጋውን ያብዛለት አብዝቶ አሁንም ጸጋውን ያብዛለት ይጨምርለት ከዚህ በላይ አሁንም ይጨምርለት ይጨምርለት እምል ነው። እኔ መልእክቴ ማስተላልፈው እግዚአብሔር ነው እኔን የፈወሰኝ ያዳነኝ። በሰከንድ ውስጥ ነው በማይክሮ ሰከንድ ማለት ይቻላል። ደረታቹ ላይ ጫና አርጉ ተበሎ በሚነገርበት ሰዓት ቀኝ እጄን ደረቴ ላይ ሲያደርጎ ጆሮዬን በሰከንድ ውስጥ ነው እኔ ጆሮን ያገኘሁት። ጆሮ ማለት ከባድ ነገር ነው። ጆሮ ከሌለ ሰው ምንም ማለት አይደለም ግን ጆሮ ነው ሁሉም ነገር ስራም ሰራ አእምሮን የሚያዛባ ጆሮ ነው። ስለዚህ እኔ በሰከንድ ውስጥ በማይክሮ ሰከንድ ውስጥ ተፈውሻለሁ። እግዚአብሔር ስሙን ይባረክ ስሙን ይባረክ። አሁንም እግዚአብሔር ጠቅልሎ ስሙን ይሰድ። አለህን ይያለው ባይታይ ደመና ዘምር ዘምር አለኝ ልቤ ባንተ ጸና ልቤ ባንተ ጸና እልልታ ለኢየሱስ ልቤ ጸና ልቤ ባንተ ጸና ዝቅ በልና በሽብሸባ እስኪ ባሪያዎች ወይኒ ቤት ጥለው ከዚያ መንቱ ቅዱስ ቅዱስ ብለው የወይኒውን መሠረት አናውቅ ተገልጠሃል ስራ ፍታት ባሪያዎች ወይኒ ቤት ጥለው ከዚያ መንቱ ቅዱስ ቅዱስ ብለው የወይኒውን መሠረት አናውቅ ተገልጠሃል ዝቅ በልና የሰገዳችው ቅዱስ ቅዱስ ቅዱስ
ጌታ ኢየሱስ አያሌ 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 እልልታ ጭብጨባ ለኢየሱስ አላረክም ብዬ አላማርር ደግሞ በእውነታ ምስጋና አላቆምም ዘምርልሃለሁ ሁሌ ጠዋት ማታ እቀኝልሃለሁ የሕይወቴ ጌታ አላረክም ብዬ አላማርር ደግሞ በእውነታ ምስጋና አላቆምም ዘምርልሃለሁ ሁሌ ጠዋት ማታ እቀኝልሃለሁ የሕይወቴ ጌታ ቢሞላ ደግሞ ባይሞላ ቢሳካ ባይሳካ አረኛ ላቆም ጩኸት ያለው አረኛ ጩኸቴ ደመና ቢታይ ባይታይ ሸለቆ ቢሞላ ባይሞላ አረኛ ላቆም ምስጋና አረኛ በልልታ ምስጋናዬ ዝማሬ አላቆም ጩኸቴ ምስጋናዬ ዝማሬ አላቆም በልልታዬ ምስጋናዬ እማሬ አላቆም በልልታ ምስጋና ጩኸት ያለው ፉጨት ያለው ድብልቅልቅ ያለ ለገደ ሃሌሉያ እስቲ ለጌታ የሚገባውን ለልታ ጭብጨባ እናምጣለት። እስቲ አንድ ሰው እጁን ከፍ አድርጎ ኢየሱስ ያድናል ይበል። ድገሙና አውጁት። ከሞት ምን ይላል? ከጨለማ ከበሽታ ከኃጢአት ሃሌሉያ ኢየሱስ ይባረክ። አሁን ለዚህ ሰው ድንቅ ያደረገ ጌታ ለአንድ ሰው ከዚህ ቤት ሳይወጣ ድንቅ ያደርጋል። የኔ አምላክ የታምራት አምላክ ነው የሚል ሰው ጮሆ አሜን ይበል። የእናንተ አምላክ የታምራት አምላክ ነው። ካለት ውስጥ ምንጭ ያፈልቃል። ባህሩን ይከፍላል። ተራራውን ሜዳ ያደርጋል። ለ28 ዓመት ሙሉ የተዘጋውን ጆሮ ይከፍታል። ሃሌሉያ እስቲ ጩሁና እኔ ማመልካ አምላክ በሎ የታምራት አምላክ ነው በሎ። ክብር ለነገስታት ንጉስ ለጌቶች ሁሉ ጌታ። ኢየሱስ ይባረክ። ተነስ። ብዙ ሰው አሁን እጅ እስኪጫን ወይ ደሞ ፐርሰናሊ ለራሱ ቃል እስከሚመጣ ይጠብቃል። አሁን እዚህ ሰው ነገር ባለፈው ሲመሰክርም በጣም እየገረመኝ ነበር። ልክ ቃል እየተነገረ በሚታወጅበት ሰዓት ላይ እጃችሁን ጫኑ ሲባል እሱም እጁን ጫነ። እንደው ምን አለ የሆነ ነገር ቦግ አለብኝ ጆሬ ሲከፈት የሆነ ድምጽ ሰማው አለ። የቱኛው ጆሮ ነው የማይሰማው? ይሄኛው። ለስንት አመት? 28 አመት። ለ28 አመት። አሁን እንዴት አረጋግጥክ እንደተከፈተ? አሁን ልባችሁን ያዙ ሲበምባልበት ሰዓት ጆሮዬ ቦግ አለ። ከዛ በኋላ በቃ አሁን በዚህ ይየስ አረጋግጦ አሁን በደንብ መስማት ጀመረ። እንዴት ነው የሆነው? ጆሮ በደንብ ነው በቃ ቦግ ሲል እኔ ደግሞ ምንድነው የተፈጠረ ብዬ እኔ ያስኩት። ሃሌሉያ ክብር ለጌታ ይሁን። ምንድነው ልክ ሲጸለይ ምንድነው ሆንኩኝ ነበር ያልከው? እንደዚህ አይኔን ጨፍኜ ልቤን ይዤ በቀኝ ጆሮ በቀኝ እጄ ከዛ በኋላ እየጸለይክ ያለ ልክ ጆሮዬ ቦግ ሲል ደነገጥኩትና ቶሎ እንደዚህ አረኩት ለቅቄ።
እንደዚህ አርገ ሲይዞ ይሄኛው በጣም ይስማል እንዴ ምንድነው አልኩት አሁን ይሄ በሚስማ ማይኩ እንደዚህ ሲጮ ስፒከሩ አልወደም እኔ ምክንያቱም ከባድ መሳራ ካለበት ቦታ ራቅ ነው ያለኝ ቦርድ ሊወጣ ሲል ማለት ነው ዶክተሮቹ ሰባት ዶክተሮች ተቀምጠው ነው ቦርድ ተወጣለ ሲባል አልወጣም ብዬ ነው እኔ እስካሁን ድረስ ጌታ ለዚህ ቀን ትደርሳለ ትመጣለ ትፈወሳለ ብሎ ስላዘጋጀኝ ስላጨኝ ነው ወዳውኑ መጣው በሰከንድ ውስጥ ተፈወስኩኝ ክብር ለስሙ ይሁን እሺ የጌታ ስራ አሁን እናንተም ቆማችሁ ባላችሁበት እንዲሁ ደጃችሁን በሰከንድ ውስጥ ይከፍታዋል በሽታን ወደ ጤንነት ይቀይራል ሐዘንን ወደ ደስታ ይቀይራል ሞትን ወደ ህይወት ይቀይራል ይህንን ያደረገልን ማን ነው ለሱ ምን ትላለ እግዚአብሔር ነው ከሁሉም በላይ እኔ ተጠራጣሪ ነበርኩ እግዚአብሔር ግን እውነት አለ በጣም እጠራጠር ነበር ለምን ድነው እኔ ያልዳንኩ ብዬ በጣም እጠራጠር ነበር ጌታ ግን አይ አትጠራጠር ባለቤቴም ነግራኛለች ትጠራጠራለ እኔ እየጸለይኩ አይቻለሁ ለምንድነው የምትጠራጠር ብላኛለች እውነት ነው ተጠራጣሪ ነበርኩ አሁን ግን በሬን ከፍቻለሁ ልቤን ከፍቻለሁ ቁልፉ ተሰብሯል ብዬ ነው የመጣሁት እግዚአብሔር አድኖኛል እኔ ፈውስ ሁሉ የጸና ይሁን አሜን ጆሮ እንደተከፈተ ደጆች ይከፈቱ አሜን ይከፈቱ በኢየሱስ አሜን ይከፈቱ በኢየሱስ አሜን አሜን ለበረከቱን አሜን